ብቻ ነው መባላለሁኝ በፊትም ሰራው ጣላና አረቂ ነበር አሁን ግን ራሳገዝ ቡድን ተመጣ ጀምሮ ከፍ ያለ ጥሩ ደረጃ ላይ ደርሼ ልጆችን በጥሩ ሁኔታ ያስተማርኩ ያው እንደምታውቁት መለስ ያለ ምግብ ቤት ከፍቻለሁ ጥሩ ምግብ ቤት የሚባል ማለት ነው እና ጥሩ ነው ሁሉ ነገር የተሟላ ነው ይሄ ሁሉ በራሳገዝ ድጋፍ ነው በነሱ ጥረት ነው እዚህ የተነሳሁት ብድር እንወስዳለን እንመለሳለን በብድር እንንቀሳቀሳለን ታቡርናችን ላይ ለቡድናችን ወለድ እየከፈለ ሴቱ የቁጠባን ባህል አሁን በደንብ አርጎ ጠንቅቆ አውቃል ቡድኔ እድገት ይባላል ቁጠባን ቆጥባለን በሳምንት እስከ 25 ብር ድረስ ቆጥባለሁ የንግድ ቅዱ ውድድር ተወዳድሬ ጥሩ ትምህርት ወስጄ ስልጣናውንም በጥሩ ሁኔታ ሰልጥነውን ድሮ ቁጠባ ምን እንደሆነ አላውቅም አሁን ከአምስት ሳንቲም ጀምሮ እኔ መንገድ ላይ አምስት ሳንቲም ወርቃ እኮ አላነሳም በፊት ትንሽ ገንዘብ ነው የምትመስለኝ አሁን ግን የሰራሁትን መመዝገብ የከሰርኩትንም ችርቻሮ ያለ መግዛት ያ ከስልጣና የመጣ ትምህርት ነው እና ልጆቼ በጥሩ ሁኔታ አስተምራለሁ እንደ ልብ ይወጣለሁ ብታመም ታከማለሁ ከዚህ በፊት ታምሜ እንደዚህ ወደ አለሁ የሚል ማለት ነው ብዙ ገንዘብ ነው የሚመስላቸው ያ ገንዘብ ማለት ነው ቁጠባ እና ጥሩ ነው አለይ ብሎ ራሱ መበረታታቱ ቁጠባ ባህል ማወቃችን አናውቅም ሰርቶ መብላት ዛሬ ታገኝና አግበስብሰን ስጋውንም ድንቹንም ሁሉንም ነው የምንበላው አሁን ግን ያ በቁጠባ ነው ሁሉ ነገር ሁሉ ነገር እግዚአብሔር ይመስገን እና ይሄ ሁሉ ግን በራስ አግዝ ብዙ ድርጅቶች መጣዋል ግን እንደሱ የሆነ ለደሃ ትምርቱን ጥልቅ ሆኖ ያስተማረንም ድርጅት ማላየሁም እስካሁን ድረስ በጣም ጥሩ ነው አመሰግናለሁ Yeah.